ሰላም ሰላም ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ለተረቡ ግንቦት 11 ቀን 2013 ዓመተ ምህረት ላይ እንገኛለን። ዕለታዊ ዜናዎቻችንን አሁን ማስደመጥ እንጀምራለን። በአዲስ አበባ በትራፊክ አደጋ 46 ሰዎች ላይ የአካል ጉዳት መድረሱን የአዲስ አበባ ፖሊስ ኮሚሽን አስታወቀ። የሽብር ጥቃትን ለመከላከል በተወሰደ እርምጃ 8 የሸኔ አባላት መደምሰሳቸውን ፖሊስ አስታወቀ። ምርጫ ቦርድ ለከፍተኛ የትምህርት ተቋማት የምርጫ ተመዝጋቢዎች የጊዜ ገደቡን አራዘመ። የአማራና የቤኒሻንጉል ጉሙዝ ክልሎች ተፈናቃዮችን በተመለከተ አብረን እየሰራን ነው አሉ። ሚሉት የዕለቱ ዜናዎቻችን ናቸው። እንድትከታተሉን በአክብሮት ጋብዘን ወደ ቀዳሚው ዜናችን አመራን። በአዲስ አበባ በትራፊክ አደጋ 46 ሰዎች ላይ የአካል ጉዳት መድረሱን የአዲስ አበባ ፖሊስ ኮሚሽን አስታወቀ። በአዲስ አበባ ዛሬ ጠዋት 1:30 ገደማ 61 ሰዎችን ጭኖ ወደ ባህር ዳር ይጓዝ የነበረ ታታ የህዝብ ማመላለሻ አውቶቡስ ከቅጥቅጥ አይሱዙ ጋር በጉለሌ ክፍለ ከተማ ወረዳ 7 ተጋጭቶ በደረሰ የትራፊክ አደጋ 46 ሰዎች ላይ የአካል ጉዳት መድረሱን የአዲስ አበባ ፖሊስ ኮሚሽን አስታውቋል። በአዲስ አበባ ፖሊስ ኮሚሽን የሚዲያ ኃላፊ ዋና ኢንስፔክተር ማርቆስ ታደሰ እንደገለጹት በትራፊክ አደጋው ሁለቱም ተሽከርካሪዎች ተገልብጠው 46 ሰዎች ላይ ጉዳት ከመድረሱ በስተቀር እስካሁን ምንም የሞተ ሰው የለም ብለዋል። በትራፊክ አደጋው የተጎዱ ሰዎች ወደ አቤት ሆስፒታልና ሌሎች የህክምና ማዕከላት መወሰዳቸውንም ነው ዋና ኢንስፔክተር ማርቆስ የተናገሩት። የአደጋው መንስኤ እየተጣራ ነው ያሉት ዋና ኢንስፔክተሩም የተገለበጡ ተሽከርካሪዎች በክሬን ተነስተው መንገዱ ለትራፊክ ክፍት መደረጉንም ጠቁመዋል። በሁሉም ቦታዎች እየደረሱ ያሉት የትራፊክ አደጋዎች መንስኤ ደንብ መተላለፍ መሆኑን የገለጹት ኃላፊውም በተለይም ለአሽከርካሪዎች አስቸጋሪ በሆኑ መንገዶች አካባቢ ከፍተኛ ጥንቃቄ ማድረግ ይገባል ብለዋል። የሱሉልታ መንገድ ዳገታማ ጠመዝማዛና ቁልቁለታማ በመሆኑ አሽከርካሪዎች ይህንን ተረድተው ጥንቃቄ ማድረግ እንዳለባቸውም አስገንዝበዋል። ስፍራው ከዚህ በፊትም በተለያዩ ጊዜያት በርካታ አደጋዎች ሲያስተናግድ የነበረ አካባቢ እንደነበር ጠቁመው በማንኛውም ቦታዎች አሽከርካሪዎች ጥንቃቄ ማድረግ እንዳለባቸው መናገራቸውን የኢቢሲ ዘገባ ያመለክታል። የሽብር ጥቃትን ለመከላከል በተወሰደ እርምጃ 8 የሸኔ አባላት መደምሰሳቸውን ፖሊስ አስታወቀ። በኦሮሚያ ክልል ጉጂ ዞን የሽብር ጥቃትን ለመከላከል 2 ቀን በተደረገ አሰሳ 8 የሸኔ አባላት መደምሰሳቸውን ፖሊስ አስታውቋል። የዞኑ ፖሊስ መምሪያ ወንጀል መከላከል ኃላፊ ዋና ሳጅን ጉተማ ሳፋዬ ለኢዚያ እንደገለጹት እርምጃው የተወሰደው በሁለት ወረዳዎች ጥቃት ለመፈጸም በእንቅስቃሴ ላይ በነበሩ የሸኔ የጥፋት ቡድን አባላት ላይ ነው። በዞኑ ጎሮዶላ ወረዳ ከትናንት በስቲያ በገጠሩ በተደረገ አሰሳ እጃቸውን ለመስጠት ፈቃደኛ ያልሆኑ 5 ጥፋት ቡድኑ አባላት መደምሰሳቸውንም ተናግረዋል። በተመሳሳይ በዞኑ ሊበን ወረዳ ትናንት ጧት በተደረገ የተኩስ ልውውጥ የሽብር ተግባር ለመፈጸም የተሰማሩ 3 የጥፋት ቡድኑ አባላት መደምሰሳቸውን አመልክተዋል። እጅ ለመስጠት ፈቃደኛ የሆነ 1 የጥፋት ቡድን አባላት ከ4 ክላሽንኮቭ ጠመንጃ ጋር በቁጥጥር ስር እንደዋለም ጠቁመዋል። ዋና ሳጅኑ እንደሚሉት እንዲሁም በአዶላ ከተማ በህዝብ ጥቆማ በህገወጥ መንገድ ክላሽንኮቭ ጠመንጃ የያዘ 1 ተጠርጣሪ በቁጥጥር ስር ውሎም ጉዳዩ እየተጣራ መሆኑን ተናግረዋል። በጥፋት ቡድኑ አባላት በየአካባቢው ሊደርስ የሚችለውን የሽብር ጥቃት ለመከላከል በዞኑ የጸጥታ አካላት እየተደረገ ያለው የአሰሳ የክትትልና ቁጥጥር ስራ ተጠናክሮ ቀጥሏልም ብለዋል። ምርጫ ቦርድ ለከፍተኛ ትምህርት ተቋማት የምርጫ ተመዝጋቢዎች የጊዜ ገደቡን አራዘመ። የኢትዮጵያ ብሔራዊ ምርጫ ቦርድ የከፍተኛ ትምህርት ተቋማት ተማሪዎች የመራጮች ምዝገባ በኢንተርኔት እንደሚከናወን ማሳወቁን እንዲሁም ይህንን ተከትሎ ምዝገባ ሲከናወን እንደነበር ይታወቃል። በየምርጫ ጣቢያዎቹ የሚደረገው የመራጮች ምዝገባ ቢጠናቀቅም ለከፍተኛ ትምህርት ተቋማት ተማሪዎች ተጨማሪ የምዝገባ ጊዜ መሰጠት እንዳለበት መታመኑን ቦርዱ አስታውቋል። በዚህም መሰረት የከፍተኛ ትምህርት ተቋማት ተማሪዎች እስከ ግንቦት 17 ቀን 2013 ዓ.ም ድረስ በመጠቀም እንድትመዘገቡ እናሳስባለን ሲል ምርጫ ቦርድ አስታውቋል። የፖለቲካ ፓርቲዎችና ሚዲያዎች እንዲሁም ከፍተኛ ትምህርት ተቋማት ይህንን የኦንላይን ምዝገባ በማስታወስ ምዝገባቸውን እንዲያከናውኑ እንድታደርጉ የተለመደ ትብብራችሁን እንጠይቃለን በማለት ጥሪ ያቀረበው የኢትዮጵያ ብሔራዊ ምርጫ ቦርድ ነው። የአማራና የቤኒሻንጉል ጉሙዝ ክልሎች ተፈናቃዮችን በተመለከተ አብረን እየሰራን ነው አሉ። የአማራና የቤኒሻንጉል ጉሙዝ ክልሎች ተፈናቃዮችን በልዩ ሁኔታ ለመመለስና ለማቋቋም በጋራ እየሰራን ነው ማለታቸውን የኢትዮጵያ ዜና አገልግሎት ዘግቧል። የሁለቱ ክልሎች ከፍተኛ የስራ ኃላፊዎች በግልገል በለስ ጉዳዩን አስመልክቶ ውይይት ያደረጉ ሲሆን መከላከያ ሰራዊት የተካተተበት የጋራ ግብረ ኃይል ተቋቁሞ ወደ ስራ ይገባልም ነው የተባለው። ወደ መኖሪያ ስፍራቸው ለሚመለሱ ተፈናቃዮች የመሰረተ ልማትና የሰላም ጥያቄዎችን ለመመለስ እንሰራለን ማለታቸውንም ኢዜአ ዘግቧል። በሌላ በኩል በትናንትናው ዕለት የዞኑ ሹማምንት በአካባቢው ከሚገኘው ታጣቂ ቡድን ጋር የመግባቢያ ሰነድ ፊርማ ማድረጋቸውን ገልጸው እንደነበር ይታወሳል። ከየትኛው ታጣቂ ቡድን ጋር ስምምነት እንደተፈረመ ባይጠቀስም ስምምነቱ የተካሄደው በታጣቂ ቡድኑ በኩል የሚነሱ ጥያቄዎችን በሰላማዊ መንገድ ለመፍታት ነው መባሉ ይታወሳል።
የትውልድ ድልድይ የተሰኘ በአሜሪካ ሀገር የሚኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያን የተቋቋመ ማህበር የአሜሪካን የኮንግረስ አባላት ኢትዮጵያ የምታካሄደው ምርጫ እንዲደግፉ ጠየቀ። በአሜሪካ ሀገር በሚኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያን የተቋቋመው የትውልድ ድልድይ የተባለ ማህበር አንዳንድ የአሜሪካ ምክር ቤት አባላት በኢትዮጵያ የሚታየውን አለመረጋጋት በመስቀት ምርጫው እንዲራዘም መጠየቃቸው ተገቢ አለመሆኑን ገልጿል። ማህበሩ በጻፈው ደብዳቤ ዴሞክራሲ በሂደት የሚዳብር መሆኑን ጠቅሶም የአሜሪካ ኮንግረስ አባላት ኢትዮጵያ የምታካሄደው ምርጫ እንዲደግፉ በጻፈው ደብዳቤ ጠይቋል። ሀገራት በችግር ውስጥ ባሉበት ሁኔታ ስኬታማ ምርጫ ማድረግ እንደሚችሉ የ1864ቱን የአሜሪካ ምርጫ ታሪክ ጠቅሶ የሚሞግተው ደብዳቤው ኢትዮጵያውያንም በተመሳሳይ ሁኔታ ውስጥ ሆነው ምርጫን በማድረግና ዴሞክራሲያዊ ስርዓትን በማንበር ወደ ተሻለ መረጋጋት የሚያደርጉትን ጉዞ ኮንግረሱ ሊደግፍ እንጂ ሊነቅፍ እንደማይገባ አመላክቷል። ምርጫውንና የለውጥ ሂደቱን መደገፍ የአሜሪካንንም ሆነ የኢትዮጵያን ዘላቂ ጥቅም የሚያስጠብቅ መሆኑን ከግምት ውስጥ በማስገባት ኮንግረሱ በአባላቱ የቀረበለትን የምርጫ ይራዘም ጥያቄን ዳግም ሊያጤነው እንደሚገባ መጠየቁን ከኢትዮጵያ ዲያስፖራ ኤጀንሲ የተገኘው መረጃ ያመላክታል ሲል የዘገበው የአማራ ሚዲያ ኮርፖሬሽን ነው። የተወደዳችሁ የሸገር ታይምስ ቤተሰቦች ዜናዎቻችንን አበቃን። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜ። ሸገር ታይምስን ላይክ እና ሼር አድርጉ። ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።